سلام يتكبراتشو يتساوشي انديت ناتشو زاري جيك تقامي هنا الساب جيلاتشو متاو بزاري ويديو لي بوهن نينات منايو بتالي فكر جن نينات سوستخوناتشو موس سنيت جيكراتشو سوش اوناتم عبروني اللو اندلوش اسكتدار ميوهن نينو ياوات انيال ارمين كمهون سوغا ياسالف كونو اوني اللو بات فكر جن منات اونات هادغو تدار موهني چلال لميلو تياكي جيك بتبرارنا تنا ما بهونه منغر ملاش ليشطاچو يميچل فيديو نو بتمونا لباچون كفتاچو ادمطوج بهننينت منناو فكر غنينت وسط ابروش يالو وند كلبو يئونت سيافكرش سيولدش لميستنت سياسبش يمياساياچون ود سبات ميتغو طنكارا بحرياتوچن نيالن انزيين بحرياتوچ انانتن لادار يميفلغاچو وند ለጊዜያዊ ነገር የሚፈልጋችሁ ወንድ ሊያሳያችሁ አይችልም። ያንዳንዱን በተብራራ መንገድ እናያለን። ለምን እነዚህን ባህሪ ማሳየት እንደማይችል አያይዤ ነግራችኋለሁ። አባካችሁ ይሄን ቪዲዮ እየሰማችሁ ለሌሎች እህቶችም ሼር አድርጉልኝ። እጅግ ተቃሚና አስፈላጊ ስለሆነ። ቀጣ ወደ ቪዲዮ ከመግባቴ በፊት እኔ ዶክተር ዳን ይባላለሁ። ስናምሮና የሥራ ጥዞታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ማድረጋችሁን ከጎን ያለችሁን የደወል ምልክት አንዴ መጫናችሁን አትዘንጉ። ይሄን ቪዲዮ ላይክ ማድረጋችሁንም አትዘንጉ። ወደ ሐሳቦቹ እንግባ። መጀመሪያ አንድ ነገር እንድታቁ ፈልጋለሁ እህቶች። በመድር ላይ ስንኖር ካሉብን ፈተናዎች መካከል ከፍቅር ጋር ተያይዞ መልካሙን ከክፉ መለየት አንደኛው ፈተና ነው። በፍቅር ግንኙነት ውስጥ በደፈናው መወንጀል ተገቢ አይደለም። በደፈና ሁሉንም ሰው በምን ወነጅልበት ጊዜ ምን አይነት ነገር ውስጥ ልንገባን ይችላልን? ወደ ህይወታችን ጤናማ መልካከት ጤናማ ባህሪ ያላቸው ሰዎች ሲመጡ በደፈናው ከዚህ በፊት በገጠሙን ወንዶች አይነት ስብእና ከሳልናቸው እነዚህንም ሰዎች ከዚህ በፊት በገጠሙን አይነት ሴቶች ከሳልናቸው እነዚህንም ሰዎች በቀላሉ ጤናማ ያልሆነ ግብረ መልስ እየሰጠን ከህይወታችን ላይ ልንገፋቸው እንችላለን። ለምሳሌነት የሚሆኑ መልካም ጥንዶች በዙሪያችን ልንመለከት እንችላለን። በአካባቢያችን ልንመለከት እንችላለን። ፍቅር ግንኙነት ልንመለከት እንችላለን። ጤናማ ፍቅር አልጠፋም። ችግሩ ጤናማውን ከክፉ መለየት የመቻልና ያለመቻል ጉዳይ ነው። ያን ለመስራት ነው የጣርንም ያለ ነው። በተለይ ሴት ልጅ ለእድሜዋ ለጊዜዋ ለወጣትነቷ ልትጠነቀቅ ይገባል። ወንድ ልጅ መጠንቀቅ የለበትም ይያልኩ አይደለም። ሴት ልጅ ግን በተሻለ መንገድ መጠንቀቅ መቻል አለባት። ይሄ ተፈጥሮዋ ነው። ወደ ሐሳቦቹ ቀጥታ ልግባ። የመጀመሪያው አንድ ወንድ ልጅ የእውነት ላንቺ ከልቡ የመነጨ ፍቅር ሲኖረው ለትዳር ሲያስብሽ ለሚስትነት ሲያጭሽ ከመያሳይሽ ባሪ መካከል ከሌሎች ሴቶች ጋር ተቃራኒ ጾታ ጋር ካለው ቅርርብ ግንኙነት ጋር ድንበርና ገደብ ለማበጀት ፍቃደኛ ነው። ከናንተ ውጭ ወደ ሌላ ሴት የሚሄዱ ታማኝ ያልሆኑ ሰዎች እጅግ ግልጽ የሆነ ባህሪያቸው ምንድነው ካላችሁኝ ከተቃራኒ ጾታ ጋር ከሴቶች ጋር ያላቸውን ቅርርብ ግንኙነት እዛ ላይ ድንበር ለማበጀት ፍቃደኛ አይደሉም። ይልቁንስ ምን አይነት ምክንያት ነው የሚሰጧችሁ? እንዴት እኮ ሰፈር ጓደኛዬ ናት አብራን ኮን ያደግነው። እች እኮ የጓደኛዬ ጓደኛ ናት አረበህትነትን የቀረብኳት ስለምታሳዝነኝ እኮ ነው አይነት ነገር ነው የሚነግሯችሁ። ከሌሎች ሴቶች ጋር ባላቸው ቅርርብና ግንኙነት ላይ ድንበር ለማበጀት ፍቃደኛ አይደሉም። የሚወሰልቱ ሚንዘላዘሉ ሰዎች ይሄ ግለሰብ ጋር ይሄን ባህሪ አታዩበት። አንዳንድ ሰዎች በጣም የከፋ ባህሪያቸው በተለይ ይሄን አስምሩበት። እንዲህ አይነት ባህሪ የምታዩ ሰዎች ሴቶች ከዚህ ፍቅር ግንኙነት ውጡ። አንዳንድ ሰዎች በቃ ምን ልበላችሁ ከሌሎች ሴቶች ጋር ድንበር አበጅቶ ከመራቅ አንቺ ላይ በትንሹም ይሁን በትልቁ ጥርጣሬ እንደሚፈጠር የሚያረጉት ነገር ጥርጣሬ አንቺ ጋር እንደሚፈጠር ያውቁ መፍቴ ከመአበጀት እሱን ነገር ከመስተካከል አንቺ ጋር ምን አይነት ነገር እንዲፈጠራሉ ስለማታምኝኝ እኮ ነው።
እምነት ስለሌለሽ ነው በእኔ ስለምትጠረጥሪኝ ነው ይህን አይነት ነገር ይነግሯቸዋል። እስቲ አስቡት፣ እናንተን አስቀምጦ ከአንዲት ወጣት ከሆነች ሴት ጋር ተቃራኒ ጾታ ጋር እህቱ አደለች ወይ ደግሞ ዘመዶ አደለች ወይ አክስት ልጅ አደለች እራት ከእሷ ጋር እየበላ በእህትነት እኮ ነው ከእሷ ጋር እየተዝናና ከአንቺ ጋር ማድረግ የሚገባውን ነገር ከእሷ ጋር እያደረገ በእህትነት እኮ ነው። አንቺ ስለማታምኝኝ ነው ሰላም ይሰጣል ወይ? እንዲህ አይነት ነገሮችን የምታዩ እህቶች ምን እየጠበቃችሁ እንዳለ አልገባኝም። እህትነትም ይሁን ጓደኝነት ገደብ ሊኖረው ይገባል። በፍቅር ግንኙነት ውስጥ ሁለት ጥንዶች አብረው ሲኖሩ ሁለቱም ከነሱ ተቃራኒ ጾታ ጋር ባላቸው ቅርርብና ግንኙነት ወቅት ላይ ተስማምተው ገደብ ማድረግ አለባቸው። ወንዱ ከሌሎች ሴቶች ጋር ያለውን ቅርርብና ግንኙነት ፍቅረኛው በሚመቻት መንገድ ገደብ ማበጀት አለበት። ሴቷም በተመሳሳይ መንገድ ከሌሎች ወንዶች ጋር ያላትን ቅርርብና ግንኙነት ገደብ ማበጀት መቻል አለባት፣ አብሯት ያለው ወንድ በሚመቸው መንገድ። ይሄን ለማድረግ ፍቃደኛ አይደሉም ወስላታ ሰዎች። ይሄን በደንብ አስምሩበት። እዚህ ግለሰብ ጋር ይሄን ባህሪ አታዩትም። በዋነኝነት ደግሞ እንዲህ አይነት ፍቃደኝነት የሚያሳየው ለፍቅር ግንኙነታችሁና ለእናንተ ያለውን አክብሮት፣ ፍላጎት፣ ፍርሃትም ጭምር ነው የሚያሳየው። አንዳንድ ሰዎች ለእናንተና ለፍቅር ግንኙነታቸው ምንም አይነት በተለይ ፍርሃት ሳይኖራቸው ሲቀር በጣም ግድ የለሽ ይሆናሉ። ፍርሃት ስል መንቀጥቀጥ ምናምን እያልኩ አይደለም። ማለት ስህተት ብሰራ ይሄን ነገር ባደርግ ከእሷ ጋር ሊያጣላኝ ይችላል የሚል ፍርሃት አንድ ሰው ውስጡ ከሌለ ይሄ ከምን የመጣ ነው? ከተሟጠጠ ተንጠፍጥፎ ካለቀ የፍቅር ፍላጎት የሚመነጭ ነው። ኦልሬዲ ውስጡ ውስጥ ምንም ላንቺ የቀረ ፍላጎት፣ ናፍቆት፣ ፍቅር የለም። አሁን ለምሳሌ የማታውቁት የሆነ ሰው አኩርፎኝ ሄደ ብላችሁ ወይም ደግሞ ሳያናገረኝ ሄደ ብላችሁ አታዝኑም አይደል? ምክንያቱም ግለሰቡን አታውቁትም። ጀስት ምንም ለሱ የተለየ ስሜት ውስጣችሁ የለም። ያን አይነት ነገር ነው ግለሰቡ ጋር የተፈጠረው። እንደዚህ አይነት ነገር ሲፈጠር ፍርሃት ከውስጣቸው ይጠፋል። ለሚያደርጉት ነገር እናንተና ፍቅር ግንኙነታቸው ላይ ሊፈጥረው ስለሚችለው ነገር ምንም ግዴለሽ ሊሆን ይመጣሉ። ይሄ ባህሪ ግለሰቡ ጋር የለም። ሁለተኛው በፈለግሽ ሰዓት ብቻ ሳይሆን በፈለግሽው ሰዓትም እሱን ለማግኘት ለማውራት የምትቸገሪበት የምታጭበት የምትንገበገቢበት ሁኔታ የለም። የብዙ ሰዎች ችግር ግለሰቡን እነሱ ሲፈልጉት አያገኙትም፣ እሱ ሲፈልጋቸው ግን እነሱ በቦታው አሉ። ያኔ ይህ ምን አይነት ስሜት ይፈጥርባቸዋል? እነሱ ጋር ይህ ሰው ስለሚወደኝ ነው የመጣው፣ እነሱ ጋር ተመልሶ ሲመጣ ስለሚወደኝ ነው የመጣው፣ ለእኔ ስሜት ስላለው ነው የሚል አይነት ጤናም ያልሆነ አስተሳሰብ አእምሯቸው ውስጥ ይፈጠራል። እውነቱ ግን እሱ አይደለም። እናንተ ስትፈልጉት ያላገኛችሁት ፍቅረኛችሁ እሱ ሲፈልጋችሁ ብቻ ከመጣ የሆነ ከእናንተ የሚያገኘው ነገር አለ ማለት ነው። እናንተን ፈልጉ አይደለም የመጣው። እናንተን የሚፈልግ ሰው እናንተ ስትፈልጉት ለመገኘት ቅርብ ነው። የፈለገው ነገር ቁሳዊ ሊሆን ይችላል፣ አካላዊ ሊሆን ይችላል። ግልጽ ነው። ብዙ ጊዜ አካላዊ ነገር ነው የሚፈልጉት ወንዶች። ግንኙነት ማድረግ ሊሆን ይችላል። አንዳንዶች ሊትራሊ አሁን በማወራው አይነት ፍቅር ግንኙነት ውስጥ ያሉ እህቶች አሉ። እነሱ ሲደውሉ ቴክስት ያደርጉ ግለሰቡን አያገኙትም፣ ግለሰቡ ግን የፈለጋቸው ለት ይመጣል። አልጋ ቤት ነው የሚያገኛቸው። እናንተ በጣም ማይሆን አይነት የተተበተበ ፍቅር ግንኙነት ውስጥ ነው ያላችሁ እህቶች። እንዲህ አይነት ነገር ውስጥ ያላችሁ እህቶች ከዚህ ፍቅር ግንኙነት ሮጣችሁ ውጡ። ህይወታችሁ፣ ወጣትነታችሁ በማይሆን ሰው ላይ ወድቋል። ይህ አይነት ስብዕና ግለሰቡ ጋር የለም። ይህን አይነት ጤናማ ያልሆነ አስተሳሰብና ስብዕና እሱ ጋር አታዩትም። ሶስተኛ አብሮች ሲሆን የእውነትም አብሮች ነው። አንዳንድ ሰዎች አካላቸው ብቻ ነው አብሮን ያለው። ልክ በግዴታ እናንተ እንዳትከፋብኝ እንዳይከፉብኝ ብሎ አብሯችሁ ሚሆን ሰው አለ አይደል? የምታወሩትን ነገር አይሰማም፣ ግን አብሯችሁ ነው። እሱ ሌላ ቦታ ነው በሀሳብ አካሉ ብቻ ነው እናንተ ጋር ያለው። እንዲህ አይነት ነገር እሱ ጋር የለም። አብሮች ሲሆን ሁሌም በስነ አእምሮም በአካልም አብሮች ነው። ከስሜትሽ ጋር ነው። ለሚጠቀማቸው ቃላቶች ይጠነቀቃል።
تهتنّا تهيب بتالش تهتنّا يا كبروت مجلج عنه يوم التهوري والنجر لما عدامت متنا جرتش والنجروش لما سمعت ملس لما استطفق عرين يانو عبروش منو عبروش هون يا أنتم عبروش نو عندنا نسوج عبروش هونو فكرين يام بتروش نسوج عبروش هونو نسوا عبروش هارلوم سلك هالشولين هالشو لما التهوروت نجر من لا شيء سطون النسوا بتشانو ما يعرض متهوروت نجر كل لا جناني نزعنا تكيزي قلنا سبوتشو بأكل نونشي نان تجعلو تبسنا أهمرو عبروش هارلوم نزعنا تنجر السبعة تايو بتب إيه قد يلاش كمان مي متعانو تجدون نان تجا كمان تعت مي متعانو نان تاس كده ده شوف سلامة تا من الباتم ما جينيو نجار سلا لا تشينا جار نات كربين دمو علمة أمبلات لي دم برات شلا لا تشينا جار كلا كلين تشلا لا تبلو يهون على الله وروح شيء متعانو دينت نجار سوقا تايو بتم أراتني أيرب كشم أنشين يالكون كوادنيو شو كم ياك أتشو سو تايرب كشم سو بات سببت عبروش اللي تايفك عدنيانو هي قران قروست عدنلم هي ما انم سوي اللي لبت ان انت بتشاولة تاچونا جو تربك عدشو ليلة عينات نگرم تارو قبت بوتا يالكو عدنلم سو بات سببت سو بمينور بات بوتا كانشيقا لما تايفك عدنيانو كانشيقا رجيم ركات مقواز ما يفلقو سوچ كمياس هايواتشو نگروش مكاكل يدبكو عدشوال مكنياتوم ሌሎች ቀዳዳዎችና ምርጫዎች መስጋት ስለማይፈልጉ ነው ጓደኞቻቸው ፍቅረኛ እንዳያዙ እንዲያቆባቸው አይፈልጉ ካወቁ ችግር ነው ሌላ ፍቅረኛ መያዝ አይችሉም በተሰብ ካወቀ ችግር ነው ለማለት የፈለኩት ነገር ግልጽ እንደሆነ ተስፋ አረጋለሁ ይሄን ስልሽ ግን በማህበራዊ ሚዲያ ላይ ያንቺን ፎቶ አለጠፈምና ሌላ ማራጮች ያበጀ ነው ማለት አይደለም እኔ በእንደነ መንገድ አላሰብም ማህበራዊ ሚዲያ ላይ የሚለጠፉ ነገሮች ወዲያው መደለት የሚችሉ ናቸው አሁን የለጠፍኩት ነገር እስከመጨረሻው በደለተው ተመልሶ አይገኝም ማህበራዊ ሚዲያ ላይ አንድ ሰው ፎቶ ስለለጠፈ በቃ ከልቦ ወንዶሽ አላፍቅሩሻል ማለት አይደለም አትሸውሩ ይሄ ማረጋጋጫ ሊሆን አይችልም ያና ለማድረጉም ደግሞ በተቃራኒው ስለማይወድሽ ነው ማለት አይደለም በሰፊው በሌላ ቪዲዮ በዚህ ዙሪያ ላይ እንነጋገራለን አምስተኛ ጓደኞቹ ምስክሮቹ ናቸው ካንቺ ጋር ስላለው ጠንካራ ፍቅር ግንኙነት ላንቺ ስላለው ጠንካራ የፍቅር ስሜት ጓደኞቹ ይመሰክራሉ በተለያየ አጋጣሚ ይሄ ነገር ጓደኞቹ ተሰማያለሽ ያንዳንድ ሰዎች ደግሞ ተቃራኒ ማንነት ደግሞ ምንድነው ጓደኞቹ የምትሰሚው አንቺ በልጁ ፍቅር እንዳበርሽ ብቻ ነው ይሄ አንዳንድ ሰዎች እኛን ተጠቅመው በእኛ መመጻደቅ ሲፈልጉ እኛን ተጠቅመው ተፈላጊ አይነት እንደሆኑ እነስ ስሜት መፍጠር የሚፈልጉ ሰዎች በተቃራኒ ለጓደኞቻቸው የሚነግሩት አንቺ እንዳስቸገርሻቸው ነው በተለይ ጓደኞቹ ጋር ሆነሽ በተለይ ጓደኞቹ ጋር ሆኖ ከደወልሽለት የሚያሳይሽ ነገር በጣም የተለየ ነው ወይ ስልክ ያነሳም ወይ ተቆራርቶ ተጀንኖ ነው የሚያወራው እንዲህ አይነት ነገር እሱ ጋር የለም ጓደኞቹ የምትሰሚው በሁለታችሁ መካከለ ስላለው ጠንካራ ፍቅር ግንኙነት ምን ያህል እንደሚወድሽ እንደሚያፈቅርሽ ነው እንጂ አንቺ በፍቅሩ እንደተጉላላሽ አይደለም ስድስተኛውና በደም ሊሰመርበት የሚገባው ነገር ከላይ ተቀስቋቸው ባህሪያቶች ሁሉ ቀጣይነት አላቸው ግን ደግሞ ሁሉም ሰው ፍጹም አይደለም ስተት ጥፋት ሊሰራ ይችላል ያንዳንዳችን ያለን ጉድለቶች አሉ እነዛን ጉድለቶችም ደግሞ አምኖ መቀበል ያስፈልጋል ጥፋት ሊጠፋ ይችላል ጥፋት ሊሰራ ይችላል ሰባተኛ ኃላፊነትን ይወስዳል በእነኝነት ወስታኙ ነገር ይሄ ነው ኃላፊነትን መውሰድ የመብሰል መገለጫ በተለይ ፍቅር ግንኙነት ውስጥ ግጭቶች አለመግባባቶች ሲፈጠሩ በጣም ከባዱ ነገር ኃላፊነትን አለመውሰድ ነው ኃላፊነትን አለመውሰድ በቀላል አማርኛ ምን ማለት መሰላችሁ ስትጋጩ ለቀናት ምትኮራረፉ ምትዘጋጉ ከሆነ ስትጋጩ መጋጨታችሁ አለመግባባታችሁ ወደ መፍትሄ ማያመጣችሁ ከሆነ ተነጋግሮ ወደ መፍታት ማያመጣችሁ ከሆነ ኃላፊነትን እየወሰዳችሁ አይደለም አልበሰላችሁ ማለት ነው ኃላፊነትን መውሰድ ማለት ግጭት አለመግባባት ሲፈጠር አጥፍቻለሁ በቃ ይቅርታ ማለት ግልጽ ነው አጥፍቻለሁ ስህተት ሰርቻለሁ ማድረግ አልነበረብኝም ይቅርታ ማለት ኃላፊነትን መውሰድ ነው ግን በየጊዜው ይሄን ደሞ መደጋገም ትክክል አይደለም ጥፋትን ያውቁ መደጋገም ደግሞ ሌላ ነገር ነው ግን እንዳጠቃለ ሰው ስህተት ሲሰራ አጥፍቻለሁ ይቅርታ ብሎ ከመጣ ኃላፊነትን መውሰድ ነው ይሄን ነገር በንግግር እንፍታው ማለት ኃላፊነትን መውሰድ የመብሰል መገለጫ ነው ይሄን ነገር ተቃራኒ ጾታ ጋር ታዩበታላችሁ እነዚህ ጤናማ አመለካከት እነተኛ ፍቅርን የተረዱ
ወንዶች ባህሪያቶች ናቸው። እነዚህን ባህሪያቶች ተቃራኒ ጾታ የሚያሳያችሁ ከሆነ የፍቅር ግንኙነታችሁ ጤናማ ነው ብለን መናገር እንችላለን። በዛሬ ቪዲዮ ላይ ጤናማ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ማስተማሪ ቪዲዮ አገኛችኋለሁ። መልካም ጊዜ ሆኖላችሁ ይህም ቪዲዮ ላይክ፣ ሼር ማድረጋችሁን አትዘንጉ። ባይ።